ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። ዕለተ ማክሰኞን ዘና ብለው ስለሚወዷት ሀገር ትኩስ ምጥን ያለ ክሽን መረጃን አስተናድተን ይዘንሉ ቀርበናል። ከእርሶ የሚጠበቀው ቀረብ ብለው ከምጥኑ መቋደስ ነው። ከምዕራብ ወለጋ ወደ አዋሽ መልካሳ የተሰደዱ የአማራ ተፈናቃዮች ወዴት እንደደረሱ አለመታወቁ፣ የጌታቸው ረዳ ኢትዮጵያ ወደ ከፍታዋ መመለስ አለባት በማለት የተናገረው ያልተጠበቀ ንግግር፣ የሩሲያ ግራ አጋቢ የሚሳኤል አይነትን ደረስኩበት ሲል ሲአይኤ ያወጣው መግለጫ፣ ሩሲያ ቻይናን የመሳሪያ እርዳታ ጠየቀች ለተባለው መረጃ የቻይና ምላሽ፣ ሰሞኑን ኤርትራ የነበሩት የቻይና የአፍሪካ ቀንድ ልዩ መልእክተኛ ኢትዮጵያ መግባት የሚሉትንና ሌሎች መረጃዎችንም አካተናል። ወደ ቀዳሚው መረጃችን እንሻገር። በቅርቡ በአዋሽ መልካሳ የሄዱ የአማራ ተፈናቃዮች የት እንዳሉ አይታወቅም ተባለ። ከምስራቅ ወለጋ አዲስ አበባ፣ ደብረ ብርሃን፣ ከአዲስ አበባ አርሲ፣ በመጨረሻም ወደ አዋሽ መልካሳ የዶሮ ማርቢያ ካምፕ ተወስደው ነበር። ከዛም ተጭነው እንደተወሰዱ ቢነገርም ስልካቸው ተቀምቶ የት እንዳሉ አይታወቅም። በአሁን ሰዓት አዋሽ መልካሳ ቦታው ላይ የሉም። በሕይወት ይኑሩ ወዴት ይውደቁ ባለመታወቁ ደብዛቸው ጠፍቷል ሲል የገለጸው አዩ ዘሀበሻ ነው። ከምስራቅ ወለጋ በየዕለቱና በየጊዜው ስደቱና መፈናቀሉ እንደቀጠለ ሲሆን አሁንም ድረስ በመንግስት በኩል እየተሰጠ ያለው ምላሽ አናሳ መሆን በአካባቢው ያሉ በተለይ የአማራ ብሔር ተወላጆች ግፍና መከራ እየደረሰባቸው ይገኛል። የጌታቸው ረዳ ንግግር ብዙ ያስባለና የባለስልጣናት መጨረሻ ይኸው ነው ያስባለ ሆኗል። ለረጅም ጊዜ የትግራይ መገንጠልና መለየት ሲሰብክ ለኖረ ሰው፣ በጦርነትና መከራ ውስጥ ማህበረሰብን ካስገባ ሰው ይህን መሰል ንግግር አስገራሚ ይሆናል። ይህን አስመልክቶ ናታን መኮንን እንዲህ ይላል። ጌታቸው ረዳ ሰሞኑን በአጼ ዮሐንስ ሙት ዓመት በዓል ላይ የተናገረው ነገር ቢኖር የትግራይ ታሪክና የኢትዮጵያ ታሪክ ወደ ቦታው መመለስ አለበት፣ የትግራይ ህዝብ አገር ለማነጽ ያደረገው ታሪክ ሊቆጨን አይገባም፣ አገር ታሪካችን ሆኖ ይቀጥላል በማለት ትግራይን እንገነጥላለን ለሚሉ ተጋሮች በጥሩ ኩርኩም ኩም አድርጓቸዋል። ወጣቱን ነጻ ትግራይ ለመመስረት እያሉ ካስፈጁ በኋላ ህወሓቶች ኪሳቸው ባዶ ሲሆን የማያዋጣቸው ጦርነት እንደሆነ ከተረዱ በኋላ ኢትዮጵያዊነትን ማቀንቀን ጀምረዋል። የጥሞና ጊዜ ሰራ ወይንስ አልሰራም? ወኩሉ ወጊዜ ይላል። ምንም ሆነ ምንም ከመለያየት አንድ መሆን ይበጃል እና ከጥፋት ንግግር ይህን በአዎንታዊ መንገድ የተቀበሉት አልጠፉም። ወደ ሲአይኤ መረጃችን ስናልፍ አሜሪካንን ጨምሮ ምዕራባውያን እንዲሁም ራሷን ዩክሬንን ግራ ያጋባውን የሩሲያ ሚሳኤልን ጉዳይ እንመለከታለን። ሲአይኤ የራሽያ ሚሳኤል የሚሰወርበትን ሚስጥር ደረስኩበት ሲል መግለጫ አውጥቷል። ራዳር የሚያጨናብረው ሚሳኤሉ ላይ የተገጠመ መሳሪያ ሚስጥሩ ተገኝቷል ነው የሚሉት የአሜሪካ የደህንነት ሰዎች። ከሰሞኑ ምዕራባውያንን ግራ ያጋባ የራሽያ ሚሳኤል ስርዓት ማግኘቱን ሲአይኤ ይፋ አድርጓል። ራሽያ ሰራሽ የሆነው ሚሳኤል በራዳር እይታ እንዳይገባ ለማድረግና ሳይታይ ኢላማውን መምታት የሚችል አቅም የሰጠው የተባለ ተጨማሪ ዲቫይስ አብሮ ተገጥሞለት እንደሆነ የደህንነት ተቋሙ ደረስኩበት ሲል አሳውቋል። ራሽያ ወደ ዩክሬን እያዘነበች ያለው ሚሳኤል የተለየ ሰርፕራይዝ ይዞ የሚጓዝ መሆኑን አሁን ደርሼበታለሁ ሲል የአሜሪካ የደህንነት ባለሙያ የሆነ ኦፊሰር ነው የተናገረው። ለኒውዮርክ ታይምስ መረጃውን ያጋራው የደህንነት ሰው እንዳለው እያንዳንዱ የራሽያ ሚሳኤል ለየት ያለ ዲቫይስ በውስጡ አብሮ ተሰርቶለታል። ነገርየው ቀስት መሰል ዕቃ ሲሆን ብርቱካናማ ቀለም ያለው ጭራ አለው። ይሄ በራሽያ የአጭር ርቀት ሚሳኤል ላይ በብዛት ተተክሎ የተገኘው መሳሪያ ስራው የጠላትን ራዳር ማጨናበርና ያለበት ቦታ ከተደረሰበትም መልሶ የራዲዮ ሞገድ በመልቀቅ እንዲሁም የሚሳኤሉን ሙቀት አባስቶ የሚያሳይ መሳሪያ ነው ተብሏል። በራዳር ታይቶ በጸረ ሚሳኤል እንዳይመታ የተዘየደ መላም ነው ሲል ተደምጧል። ታዲያ ሚስጥሩን አሁን ደርሰንበታል ሲል የደህንነት መስሪያ ቤት ኦፊሰር መረጃውን አጋርቶታል። ምንም እንኳን እንዴት እንደሚሰራ ቢደረስበትም ይህን ለየት ያለና ለመምታት አስቸጋሪ የሆነ ሚሳኤል እንዴት ሊቋቋሙት እንደሚችሉና ሊመከት እንደሚችል መላው እንዳልተገኘለት ነው እየተሰማ የሚገኘው። ወደ ቀጣዩ መረጃችን ስንሻገር ከሰሞኑ በአሜሪካን ባለስልጣን የተናፈሰ ነው ቻይና ሩሲያ ወታደራዊ ድጋፍ እንደጠየቀቻት ተደርጎ የቀረበው ዜና ሐሰት መሆኑን አስታውቃለች። ስማቸው ያልተጠቀሰ የአሜሪካ ባለስልጣናት ሞስኮ የቤጂንግን ድጋፍ ጠይቃለች ብለው ከትናንት ጀምሮ ሩሲያ ቻይናን ወታደራዊ ድጋፍ እንድታደርግላት መጠየቋን የሚገልጽ ዜና ሲሰራጭ ነበር። ይሁንና እነዚህ የዜና ማሰራጫ ጣቢያዎች ሞስኮ አሁን እያካሄደችው ላለው ወታደራዊ ተልዕኮ ከቤጂንግ ድጋፍ ጠይቃለች በሚል ቢዘግቡም ቻይና ግን ጉዳዩ ትክክል እንዳልሆነ አስታውቃለች። ሩሲያ ቻይና ወታደራዊ ድጋፍ እንድታደርግላት መጠየቋን ስማቸው ያልተጠቀሰ የአሜሪካ ባለስልጣናት ለአሜሪካ መገናኛ ብዙሃን ተናግረው እንደነበር ተዘግቧል። ለጉዳዩ ሽፋን ከሰጡት መካከል አንዱ የሆነው ፋይናንሻል ታይምስ ሲሆን ሩሲያ ቻይና የተለያዩ ወታደራዊ ቁሳቁሶችንና በዝርዝር ያልተገለጹ ወታደራዊ ድጋፎችን እንድታደርግላት ስማቸው ያልተጠቀሰ የአሜሪካ ባለስልጣናትን ጠቅሶ ዘግቦ ነበር። ከዚህ ባለፈም ኒውዮርክ ታይምስ፣ ሲኤንኤን እንዲሁም ሌሎች ሚዲያዎች ሩሲያ ቻይና የድሮን ድጋፍ እንድታደርግላት ጠይቃለች በሚል ዘገባዎችን ሲያሰራጩ ነበር።
ቻይና ግን መገናኛ ብዙሃኑ እየዘገቡ ባለው ጉዳይ ላይ ምንም የተሰማ ነገር እንደሌለ አስተውቃለች። በአሜሪካ ያለው የቻይና ኤምባሲ ሞስኮና ቤጂንግን በተመለከተ የተሰራጨው ዜና ሙሉ በሙሉ ሐሰት መሆኑን ይፋ አድርጓል። ጉዳዩን በተመለከተ አስተያየት የሰጡት በአሜሪካ የቻይና ኤምባሲ ቃል አቀባይ ሊዮ ፒንጊው ጉዳዩ ሐሰት መሆኑን ገልጸው ቻይና አሁን ያለው የዩክሬን የሩሲያ ውጥረት እንዲቀንስ እየሰራች መሆኑን ገልጸዋል። ከዚህ ባለፈ ሚዲያዎቹ ሩሲያ ቻይና ወታደራዊ ድጋፍ እንድታደርግላት ጠየቀች የሚለውን ጉዳይ ቤጂንግ እንደማታውቅ ነው ኤምባሲው የገለጸው። አሁን ላይ የቻይና ዋነኛ ዓላማ ውጥረቱን መቀነስና የተፈጠሩ ችግሮችን መፍታት ነው ብለዋል። ወደ መጨረሻው መረጃችን ስንሻገር የቻይና የአፍሪካ ቀንድ ልዩ መልእክተኛ ኢትዮጵያ መግባታቸውን እናገኛለን። ቻይና በቅርቡ በአፍሪካ ቀንድ አካባቢ ልዩ መልእክተኛ መሰየሟ ይታወሳል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ልዩ መልእክተኛውን ሱቢንግን በጽፈት ቤታቸው ተቀብለው ማነጋገራቸውን የውጭ ጉዳይ ሚኒስትር አስታውቋል። በውይይቱ የሀገራቱን የቆየ ግንኙነት ያደነቁት አቶ ደመቀ ኢትዮጵያ በሉዓላዊነቷና በግዛት አንድነቷ ላይ አደጋዎች በተደቀኑባት ጊዜ ላደረገችው ድጋፍ ቻይናን አድንቀዋል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ያንጸባረቀችው አቋም የሚደነቅ እንደሆነም አቶ ደመቀ ገልጸዋል። ቻይና የአፍሪካ ችግሮች አፍሪካዊ መፍትሄ እንደሚያሻቸው በመጠቆም ከግድቡ ጋር በተያያዘ ያሉ ልዩነቶች በድርድርና በውይይት እንዲፈቱ ያላትን ፍላጎት ስትገልጽ ነበር። ለአፍሪካ ልማት ያላትን ቁርጠኝነት በማድነቅም በቻይና አፍሪካ የትብብር ማዕቀፍ የቀረቡትን የኢትዮጵያ ፕሮጀክቶች ይሁንታ እንዲሰጣቸው ጠይቀዋል አቶ ደመቀ። ምክትል ጠቅላይ ሚኒስትሩ የሀገሪቱን ሰላም ለማረጋገጥ መንግስት የወሰዳቸው አበረታች ውሳኔዎችና ኢትዮጵያ ከሱዳን ጋር ያላትን የድንበር ጉዳይ በሰላማዊ መንገድ ለመፍታት ያላትን ቁርጠኝነት በተመለከተም ገለጻ አድርገዋል። እንደ ጽፈት ቤቱ ገለጻ ልዩ መልእክተኛው በበኩላቸው የአፍሪካ ቀንድ ሰላምና ልማትን እንዲሁም አገራቸው ይህንን በተመለከተ ስለያዘችው ዕቅድ አብራርተዋል። የቻይና ስቴት ካውንስለርና ውጭ ጉዳይ ሚኒስቴር ዋንጊው በቅርቡ ኢትዮጵያን ጨምሮ የተለያዩ የምስራቅ አፍሪካ ሀገራትን በጎበኙበት ጊዜ የቀንዱን ሰላምና ልማት የተመለከተ አዲስ ይፋ አድርገው ነበር። ፕሮጀክቱ የቻይና የቀጠናውን ሰላምና ልማት ለመደገፍ ያላትን ፍላጎት የገለጸችበት ነበር። ልዩ መልእክተኛውም ስለዚህ ጉዳይ አብራርተዋል። ኢትዮጵያ ለፕሮጀክቱ ስኬት ልትጫወት ስለምትችለው ገንቢ ሚናም ገልጸዋል። ዩቢንግ ከሰሞኑ በኤርትራ ጉብኝት አድርገው ከፕሬዝዳንት ኢሳያስ አፈወርቂና ሌሎች ከፍተኛ የሀገሪቱ መንግስት ባለስልጣናት ጋር መክረዋል። በምክክሩ ፕሬዝዳንት ኢሳያስ ቻይና ለአፍሪካ ቀንድ ሀገራት ሰላምና መረጋጋት እንዲሁም ቀጠናዊ ትስስራቸውን ለማጥበቅ የሚያደርጉትን ጥረት መደገፏን አድንቀዋል። ቻይና የዓለምን ፖለቲካ ሚዛን ለማስጠበቅ የምትጫወተው ሚናም አድንቀዋል ፕሬዝዳንቱ። ቻይና በተያዘው የፈረንጆቹ ዓመት አጋማሽ የአፍሪካ ቀንድ ሀገራት ጉባኤን ለማዘጋጀት ውጥን አላት። እስካሁን አብራችሁን ስለቆያችሁ እጅግ አድርገን እያመሰገንን መሰል ምጥን እንዲደርሳችሁ ቻናላችንን ሰብስክራይብ፣ ምጥናችንን ከወደዳችሁት ደግሞ ላይክና ማጋራታችሁን እንዳዘነጉ። ሰላም በምድራችን ላይ ይስፈን።